ተነስልን ተመልካቾች ከፕራይም ሚዲያ ሳምንታዊው የፕራይም ትንታኔ ፕሮግራማችን አሁን ተጀምሯል። እንደተለመደው በሳምንቱ ከሀገርና ከባህር ማዶ ክንውን የነበሩ አበይት ጉዳዮችን በዝርዝር መረጃ ወደናንተ እናቀርባለን። ለለቱ ሁለት ርዕሰ ጉዳዮችን ነው የመረጥነው። ከሀገር ውስጥ አሁንም አነጋጋሪነቱ የቀጠለው በትግራይ ክልል ያለው የሰብዓዊ ቀውስ ጉዳይን የተመለከተ መረጃን ይዘናል። ከዓለም አቀፍ ደግሞ የሱዳን ፖለቲካ እንመለከታለን። ሱዳን ባሳለፍነው ሳምንት መጀመሪያ ካቢኔዋን በወዛለች። እንደዚሁም ደግሞ በሀገሪቱ የተለያዩ ግዛቶች ተቃውሞዎች እየተቀጣጠሉ ነው ያሉት። እነዚህንና ተያያዥ ጉዳዮችን ዘርዘር አድርገን እንመለከታለን። ዘላለም መሉና ውብርስ ተሰማነን መረጃዎችን ወደ እናንተ የምናደርሰው። አብራችሁን ቆዩ። ዘላለም እንግዲህ ትግራይ ክልል የሰብዓዊ ቀውስና እሱን ተከትሎ እየተደረጉ ያሉ የሰብዓዊ ድጋፍና እርዳታዎች አሁንም እንደቀጠሉ ነው። በዚህ ሳምንት በርካታ ጉዳዮች አሉ። በሀገር ውስጥ እንጀምርና ትንታኔያችንን እንግዲህ የትግራይን ጉዳይን የተመለከተውን ጉዳይ እስቲ በሶስት ማዕቀፍ አድርገን እንመልከተውና አስቀድመን የወጡ ሪፖርቶች አሉ፣ ትልልቅ ሪፖርቶች አሉ። የኢትዮጵያ ሰብዓዊ መብት ኮሚሽን በክልሉ ያለውን የሰብዓዊ መብት ጥሰት እንደዚሁም አጠቃላይ በክልሉ ያለውን እንቅስቃሴ የገመገመበትን ሰፋ ያለ ሪፖርት አውጥቷል። እንደዚሁም ሌላኛው ዓለም አቀፍ ሰብዓዊ ጉዳዮች ላይ የሚሰራው ተቋም ሂዩማን ራይትስ ዎች እንደዚሁ ተመሳሳይ ሪፖርትን አውጥቷል። በአንጻሩ ደግሞ መንግስትም ተደራሽ እየሆኑ ያሉ የእርዳታ ስራዎችን በተመለከተ በተለያዩ የሚመለከታቸው የመንግስት አካላት የወጡ ዝርዝር መረጃዎች አሉ። አስቀድመን ያው ትልቁን ስፍራ የሚይዘው የኢሰመኮ መግለጫ እንደመሆኑ ምን ምን ነጥቦችን ይዟል የኢሰመኮ መግለጫ የሚለውን አይደለ? እንግዲህ ቅድም እንዳልሽው ውርስት የኢሰመኮ ሪፖርት በጣም ሰፊ ሪፖርት ነው። ከ9 ፔጅ ድረስ ደርሷል። አጠቃላይ ያለውን በክልሉ ከክልሉ መንግስትና ከክልሉ የሚመለከታቸው አካላት ጋር ሂዶ ሞኒተሪንግ ያደረገበትን ነው ሰፋ አድርጎ ሪፖርት ያወጣው። እንግዲህ የኢሰመኮ አራተኛ ጊዜ ነው ይህ ህግ የማስከበር ዘመቻው ከተከናወነ በኋላ መንግስትም ጦርነቱ አልቋል ካለ በኋላ የኢሰመኮ ወደ አካባቢው የራሱ ልዑክ ከመንግስት ከትግራይ ክልል ጊዜ አስተዳደር ጋር አብሮ የመረመራቸው ቦታዎች አሉ። ግን በብዛት ኢሰመኮም በይበልጥ በግልጽ እንደሚለው መዳረስ የቻለበት አካባቢ አለ። በተለይ ደግሞ ይሄ የምዕራብ እና የሰሜን የትግራይ ክልል ከኤርትራ ጦር ጋር በተገናኘ ጥናት እንዳላደርገ እንዲሁም ደግሞ የአማራ ክልል አስተዳደር በምዕራብና በደቡብ ትግራይ በኩል የያዛቸው አስተዳደሮች አሉና እነሱ ፈታኝ እንዳደረገበት፣ በተለይ ደግሞ የአሁኑ አዲሱ አስተዳደር ስራዎች እንደፈለገ እንደ ልቡ ተንቀሳቅሶ እንዳይሰራ እንዳላረገውም ገልጿል። እንግዲህ ዋናነት ስንል መቀሌ፣ አላማጣ፣ መሆኒና በኩኩፍቱ የሚባሉ ከተሞች አሁን የተነጋገርንበት እነዚህ ማዕከላዊ ትግራይ ላይ ያሉ ናቸው። ከአላማጣ የደቡብ ትግራይ አንዷ ነች። አራቱን ከተማ ላይ ነው በይበልጥ ትኩረት ያደረገበት። እንግዲህ የኢሰመኮ ሪፖርት ላይ አዲሱ አስተዳደርና መሰረተ ልማት እንዲሁም ደግሞ መሰረታዊ አገልግሎት ምን ይመስላል በሚል ከዚህ ውጭ ደግሞ የጤና መሰረተ ልማትና አገልግሎቱ ምን ይመስላል እንዲሁም ደግሞ ጾታዊ ጥቃት፣ ህጻናት ጉዳይ፣ ስደት ላይ በተለይ ደግሞ ስደት ከሀገራችን ችግር ወጣ ብለን የኤርትራውያኖች መጠለያ ጣቢያ አሉ፣ እነዛ ምን እንደሚመስሉ አጠቃላይ ጥናት ያደረገበት ነው የኢሰመኮ ጥናት። ትልቅ ጥናት ነው። እንግዲህ እኛ ሀገር ብዙ ጊዜ አልተለመደም ነበረ ገለልተኛ የመንግስት አካል ወገን ያልሆነ ቡድን ወይም ተቋም ገለልተኛ የሆነ እይታና ኦብዘርቬሽን ይኖረዋል የሚሉት ብዙ ጊዜ አስተያየት ሲሰጥበት የቆየ ነበር። የአሁኑ ግን የኢሰመኮ ከክልሉ መንግስትና ከሚመለከታቸው የእርዳታ ድርጅቶች ጋር ሆነው ሰፋ ያለ ሪፖርት ነው ያወጣው። እንግዲህ አዲሱ አስተዳደርና መሰረተ ልማት በሚለው ላይ ነባሩ አስተዳደር በነበረበት ጊዜ የነበሩ የትራንስፖርት የመንገድ የምንላቸው መውደማቸው፣ አዲሱ አስተዳደር እንደፈለገ ከቦታ ቦታ ተንቀሳቅሶ ማድረስ አለመቻሉ፣ ሌላው ደግሞ በአዲስ ተዋቅሮ ስራ የጀመረውና አዲሱ የትግራይ አስተዳደር የበኩሉን ድርሻ እየተወጣ ቢገኝም ይላል ከኮሚሽኑ የተሰጠው ከሰላምና ደህንነት አንጻር ክልሉን ወደ ቀድሞ አቋሙ ለመመለስ ጊዜ እንደሚወስድም የተገለጸበት ሪፖርት ነበረ። እንግዲህ በአዲሱ አስተዳደር ፈታኝ ችግር ነው የሚባለው በብዙ ከተሞችና አካባቢዎች እስካሁን ያልተመለሱ የመብራት፣ የውሃ፣ የቴሌኮሙኒኬሽን እንደዚህ አይነት ጥያቄዎች እስካሁን ህዝቡ ማግኘት አልቻለም። ከዛ ውጭ ደግሞ
የፋይናንሻል ተቋሞች የባንክ አገልግሎት ምናልባት በዋና ዋና ከተሞች በሚባሉት ከተሞች በትግራይ ከተሞች ተጀምሯል እንጂ አጠቃላይ ህዝቡ ያገኝ እንዳልሆነ የሰሜን ምዕራብና ደግሞ የምስራቅ ትግራይ አካባቢዎች በኤርትራ ወታደሮች መያዛቸው እንደዚሁ አስተዳደሩን ፈታኝ እንዳደረገበት እንዲሁም ደግሞ ከዚህ ከድጋፍ የማድረስ እርዳታን በሚመለከት ከሌሎች ድርጅቶች ጋር ነው በጋራ የሚሰራው እነዚህን ሪፖርቱ እነዚህን ድርጅቶች ጠቅሶ በሰብዓዊ ድጋፍ መሻሻል እንዳሳየ ይገልጻል። እንዲሁም በአፋጣኝ ሊደርስላቸው የሚችሉ የማህበረሰብ ክፍሎች አሉ። በተለይ ደግሞ የሴት ጉዳይ፣ የሴታዊ ጉዳይ፣ የህፃናት ጥቃቶች በአጠቃላይ እንደው የሴት ጉዳይ ወይም የሴቶች ጉዳይ ያልኩሽ ከጥቃቱ ጀርባ የእርግዝናም አለ፣ አጣዳፊ አስቸኳይ የህክምና እርዳታ የሚያስፈልግ ከእሱ አንጻር በትኩረት እየሰራበት እንደሆነ እንግዲህ ተነስቷል። ሰፊ ናቸው ጉዳዮች ቹብርስት የተነሱት ግን በተለይ ደግሞ ይሄ የክልሉ መስተዳድር የህግ ማስከበር ዘመቻ መንግስት ወደዛ አካባቢ ከሄደ ጀምሮ ደሞዝ ያላገኙ የሲቪል ሰርቫንቶች አሉና እነዛ ሲቪል ሰርቫንቶች አሁን የክልሉ ወይም ኢትዮጵያ መንግስት የሚለው 2.5 ሚሊዮን 2.3 ሚሊዮን ድረስ የሚደርስ የዛ አካባቢ ተጎጂና የሚደገፍ ሰው አለ። ከነዚህ ውስጥ ደግሞ 1 ሚሊዮኑ ቀድሞም በ ሴፍቲኔት እና በተለያዩ ምክንያቶች ሲረዳ የነበረ ነው። በአሁኑ ሰዓት እንግዲህ መንግስት ከ1.5 ሚሊዮን በላይ ሰዎች መድረስ ይችላል። የሚቀረው ይሄ ነው። ይሄንን በቅርቡ አጠቃላይ ጀምራለሁ ይያለ ነው። ግን የደሞዙን ጉዳይ ካነሳ ነው 130 ሺህ የሚሆኑ የክልሉ ሲቪል ሰርቫንት ደሞዝ አያገኙም ነበር። ስለዚህ እነዚህ 130 ሺህ ሰራተኞች ደሞዛቸው መከፈል ከጀመረ ወደ 400 ሺህ የሚደርስም ህዝብ አሁን ይሄ አጠቃላይ ቁጥር ብለን ከሰጠን እንደምንቀንስም ይናገራል። እንግዲህ ይሄንን የሰብአዊነት አደጋ ለመከላከል እየሰሩ ያሉ አካላት ጥምረት እንግዲህ ለስድስት ወር የሚበቃ ድጋፍ በ88 ማዕከሎች ያከፋፈሉ ይገኛሉ። ከዚህ ውጪም ደግሞ ይህ ምግብ፣ የሴቶችን ንጽህና መጠበቂያ፣ የህፃናት የሚያስፈልጉ ነገሮች፣ አጣዳፊና አስቸኳይ ነገሮች እነሱ ሁሉ ያሉበት ናቸው። እኔ ጋር ያስኩት ሪፖርቱ በጣም ብዙ ስለሆነ እስኪ በዋናነት ደግሞ ሶስት ነገሮችን እኔ ከዚህ ውስጥ አብዛኞቹን ያው ምን አቅፋል የሚለው ዳሰናል። ኢሰመኮ በዚህ ሪፖርቱ የሰብአዊ ድጋፉ በመንግስት በኩል ከዚህ በፊት ባወጣቸው ሪፖርቶች ቀረም የሚለውን ያመላከተበት መሻሻል ያሳየበት እንደሆነ እየጠቆመበት ነው። እንደዚሁም ለቀጣይ ስራዎች ደግሞ በዋነኝነት ነኝ ሁለት ነገሮች እንኳን ብናይ ለቀጣይ ስራዎች ደግሞ ፈተና የሆኑ ጉዳዮችን እንደዚሁ አመላክቷል። በዝርዝር ከወጡ ሶስት ጉዳዮች መካከል በርካታ ጉዳዮች መካከል ሶስቱን እናንሳ። አንደኛው አሁን በክልሉ ያለው የዚህ የሰላምና የጸጥታ ጉዳይ ነው። የሰላምና የጸጥታ ጉዳይ ላይ ሁለት ነገሮችን ያነሳል። አሁን ክልሉ የሰላምና የጸጥታ ጉዳይ እጅግ አሳሳቢ የሆነበት ያለበት ነው። ይሄ በምን ሆነ የሚለውን ሪፖርቱ ለመዳሰስ ሲሞክር በክልሉ ያለው ከዚህ በፊት ስራውን ሲያከናውን የነበረ መደበኛ የጸጥታ መዋቅሩ አለ፣ የፖሊሱ በየከተማው ያለ ማለት ነው። የፖሊስ ኃይሉ የህግ ማስከበር ዘመቻውን ተከትሎ በመበተኑ አሁን ላይ ደግሞ የህግ ማስከበር ዘመቻው ከተጠናቀቀ በኋላም በሚፈለገው ቁጥር ልክ ተደራጅቶ ወደ ስራ ገበታው የተመለሰ ባለመሆኑ ይሄም እንግዲህ አዲሱ አስተዳደር እንደመጣ የሚሄድበት ስራ እንደነበረ አንስቶ ነበር። በእርግጥ ግን አሁን እስካለው ጊዜ ድረስ በሪፖርቱም ለማየት እንደተሞከረው የተበተነ የጸጥታ ኃይል በሚፈለገው መልኩ ተደራጅቶ በዛ ቀድሞ በነበረው አስተዳደራዊ መዋቅራዊ ቁመና ላይ መገኘት ባለመቻሉ አሁን የሚፈጠሩትን ምክንያቱም መደበኛ የጸጥታ ስጋቶች ሊኖሩ ይችላሉ። በአንደር ኖርማል ሰርከምስታንስ መደበኛ የጸጥታ ስጋቶች አሉ ኦፍኮርስ። ያንንም ምላሽ ለመስጠት ነው የጸጥታ መዋቅር የሚያስፈልገው። አሁን ደግሞ ድርብ ችግር ነው ትግራይ ክልል ውስጥ ያለው። ይህንን የህግ ማስከበር ዘመቻ ተከትሎ በአካባቢው ያሉ ህገወጥ እንቅስቃሴዎች አሉ እና 10 በሚሆኑ ማረሚያ ቤቶች የነበሩ እስረኞች ከባባድ ወንጀል ፈጽመዋል የተባሉ ጭምር ተበትነዋል። አሁን የሉም ሰው እነሱን መልሶ የመሰብሰቡ ስራም አዳጋች እንደሆነ ሌላ ደግሞ ዶክመንቴሽን የለም ወድመዋል። ያ ይሄንን ከጊዜያዊ አስተዳደሩ አገኘሁት ያለውን መረጃ ጠቅሶ ነው እንግዲህ ኮሚሽኑ ሪፖርት ያደረገው። እንግዲህ ይሄንን ዝም ብለን ስናየው ከባድ ስጋት እንደሚሆን
ማንሳት ይቻላል? በከባባድ ወንጀሎች ተጠርጥረው ጾታዊ ጥቃት አለ፣ ዝርፍ ያለ፣ ከፍተኛ የሆነ ውድመት አለ። በ10 ወህኒ ቤቶች ያለውን ቁጥር አስቢው እንግዲህ። በዚህ ላይ ደግሞ ዋና ዋና የተባሉ ትላልቅ ወንጀሎችን የሰሩ ክልል ውስጥ የታረሙ የነበሩ ሰዎችን መልሰሽ ለማግኘት ዶክመንቴሽን የለም። ያው እንግዲህ ወንጀለኛ ተብለው እስረኞች የነበሩ አካላትም በተለያየ መንገድ ራሳቸውን ከማህበረሰቡ ጋር ቀላቅለው ይሄ አስቸጋሪ ነው። አሁን ስጋት ነው። በወንጀል ተሳትፎ ውስጥ የነበረ ሰው እንግዲህ ስንቱ ታርሞ በነበረው ቆይታ ስንቱ ታርሞ ወደ ማህበረሰቡ የመቀላቀል እንትኑ ሳይጠናቀቅ ስለሆነ የሄደው ከዛ አይነት አክቲቪቲዎች አሁን ወጥተዋል ወይ እነኛ ሰዎች መልሰው ስጋት ላይሆኑ የሚችሉበትን እንትን ስናስበው በጣም አነስተኛ ነው የሚሆነው። ይሄ ራሱን ችሎ ቅድም እንዳነሳው የጾታ ጥቃቱ ጋር እንግዲህ ሰመኮ በዚሁ ሪፖርቱ በሁለት ወራት ብቻ 108 የሚሆኑ የጾታ ጥቃቶች በአካባቢው ላሉ ሆስፒታሎችና የጤና ባለሙያዎች ሪፖርት መደረጋቸውን አንስቷል። እና በሁለት ወራት 108 ይህንን ቁጥር በእርግጥ ከዚህም የከፋ ነው ይለዋል። ምክንያቱ ደግሞ የደረስኩበት አካባቢ በደረስኩበት ወይም ደግሞ መረጃዎች በደረሱኝ መሰረት እንጂ በአጠቃላይ ያለው የክልሉ የሴቶች ጥቃት ልክ ነው፣ ሰፊ ነው። ይህንን የሚያነሳው ለምንድን ነው? ሰፊ ሊሆን የሚችልበት ብሎ ግምቱን ያስቀመጠው ወደ ጤና ተቋም መጥተው ሪፖርት ለማድረግ መሰረተ ልማቶች በነበሩበት አይደለም ያሉት፣ ወድመዋል። የሰዓት እላፊውንም ያነሳል። የሰዓት እላፊ ገደብ ስላለ ሰዎች በምሽት ጥቃቶችን ሪፖርት ለማድረግ ወይ የሕክምና እርዳታ ለማግኘት ወደ ሕክምና ተቋማት አይመጡም። ከዚህ ከነኚህ ነገሮች ታሳቢ ሲደረጉ ቁጥሩ በእርግጥም ከዚህ የከፋ ሊሆን እንደሚችል መታሰብ ይችላል የሚል ነገር አንስቷል። ሌላው ከዚህ ከሰላምና ደህንነቱ ውጪ የስደተኞች ጉዳይን የተመለከተው ጉዳይ ነው። ቀደም ሲልም ነካክተዋል። በክልሉ ከዚህ ቀደም ሽመልባና ህጻጽ የሚባሉ ሁለት የስደተኛ መጠለያዎች አሉ። በአብዛኛው እነኚህ ጣቢያዎች የኤርትራ ስደተኞች የሚገኙባቸው ናቸው። እንደውም ሪፖርቱ የሚለው ከአራቱ የኤርትራ ስደተኞች ሁለቱ የሚኖሩበት ሁለቱ ካምፖች አራት ነው በክልሉ ያሉት። እነኚህ ሁለት እንትኖች ማለት እንግዲህ ጠፍተዋል ተብሎ ከዚህ ቀደምም ሪፖርት ሲደረጉ የነበሩ ናቸው። አሁን ኢሰመኮ ደግሞ በሪፖርቱ ያረጋገጠው ነው። ከህግ ማስከበር ዘመቻው አስቀድሞ እነዚህ ካምፖች ላይ በአንደኛው እስከ ለምሳሌ በህጻጽ እስከ 13,000 የሚጠጉ በሽመልባ ደግሞ ከ5,000 እስከ 8,000 ያለ ቁጥር ይጠቅሳል። እና እነኚህ አሁን ላይ መበተናቸውን እና ለስደተኞቹ የሚያስፈልጉ አቅርቦቶችን አቅርበው ስደተኞቹን ማስጠለል የሚችሉበት አቋማቸው ላይ አለመሆናቸውን አረጋግጧል። እጣ ፈንታ እኮ አልታወቀም አይደለ? ወይ ራስ ወደ ኤርትራ ሊገቡ ይችላሉ ኢንፎርማል በሆነ መንገድ፣ አለበለዚያ ደግሞ ወደ ትግራይ አካባቢ ባሉ ከተሞችም የትኛው ጋር እንደተቀላቀሉ አስጊ ነገር። ይሄ እንግዲህ አሁን ዓለም አቀፍ አንዳንድ ሪፖርቶች ሲጠቁሙ እንደነበረ በእርግጥ ያው የወጡ ቁጥሮች አሉ። 200,000 የሚሆኑ እንደተፈናቀሉ፣ በ10,000 የሚሆኑ ደግሞ እዛው የተፈናቀሉ 200,000 ወደ ጎረቤት ሀገራት ደግሞ በ10,000 አሁን ያለውን ወቅታዊ አሃዝ በተመለከተ የሚወጡ መረጃዎች ናቸው እና እነሱ ነገሮች ስላሉ የስደተኞች ጉዳይ በዚህ መልኩ መኖሩን አረጋግጫለሁ ይላል። በዚሁ ላይ የሂውማን ራይትሶችን እንየው በተመሳሳይ እሱንም ማንሳት እንችላለን። የሂውማን ራይትሶች በዋናነት በህግ ማስከበር ዘመቻው ጊዜ የነበረው የሀገሪቱ ጦርና አምጾ የነበረው የህወሀት ኃይል በነበረው ጦርነት የመንግስት ኃይል ሆን ብሎ በዘፈቀድ ነው የሚለው እንደውም በዘፈቀድ የትላልቅ ተቋሞች ሲቪሊያን የሚኖሩበት አካባቢ ተመተዋል። ከተሞች ነበሩ ትኩረት የተደረገባቸው ብሎ ያስባል። ከነዚህ ውስጥ ደግሞ መቀለ አንደኛው ነው። ሁለተኛው ሽሬ፣ ሁመራ። እነዚህን አካባቢዎች ለመቆጣጠር የተደረገው ዘመቻ ወይም ደግሞ ጦርነት ከፍተኛ የህይወት በሚሊዮኖች የሚቆጠር ጉዳት እንዳስከተለ፣ ጉዳቱ ያው የሞት የቁስለት ባይሆንም የረሃብ አድማውንም ጨምሮ እንዳመጣውም ይዳስሳል። እንግዲህ ያለየለት ጥቃት የምንለው በአንድ ወታደራዊ ዓላማ ያላደረገ ዝም ብሎ በገስ
ወይም ደግሞ ይሄ ይሆናል አሉበት ተብሎ የሚደረጉ የመሰረት ጥቃቶችን በተመለከተ ድብደባዎችን መለከት እነሱ ከፍተኛ የሆነ ችግርና የተባባሰ ስጋትን የሚጭሩ ናቸው። ስቲል አሁን ኢንፍራስትራክቸሩን ካወራን within 6 ወር ምናም የሚመለስ አይደለም። አመት የሚያስፈልጋቸው ስራዎች አሉ። ትላልቅ ቅድም እንዳነሳሻቸው የህክምና ተቋማዎችን ወደ ነበሩበት መመለስ መጠገን የሚጠገን ይጠገናል ማይጠገን ደግሞ አዲስ ነገር ነው መታቀርብለትና እነዚህ ጊዜዎች ይወስዳሉ። ከዚህ አንፃር የክልሉ መንግስት አሁን ባለበት ሁኔታ የተመሰከረ ነገር አለ። ግን ደግሞ የክልሉ መንግስት ራሱ ለተለያዩ ተቋሞች ሪፖርት እንደሚያደርገው የስጋቶቹንና ችግሮቹንም እየገለጸ ይገኛል። አንቺ ጋር ያሉት መረጃዎች እስኪኛቸው ጥሩ የሂዩማን ራይትስ ዎች እንግዲህ በአንኝነት የሪፖርቱን ጭብጥስ እናየው አየር ድብደባ የንጹሃን ዜጎችን ሰለባ ያደረገ የአየር ድብደባ መፈጸሙን ነው በዋናነት በሪፖርቴ በግኝቴ በጥናቴ አግኝቻለሁ የሚል ነገር ያነሳው። እንግዲህ የአየር ድብደባና የንጹሃን ዜጎችን ሰለባ መሆን በዚህ ጦርነት ውስጥ ካየን ቀደም ያሉ መረጃዎች ለማንሳት ያህል በዚህ ባስቸኳይ ጊዜ የመረጃ ማጣሪያም ሆነ እንደዚሁም በጠቅላይ ሚኒስትር አብይ አህመድ ከህግ ማስከበር ዘመቻው መጠናቀቅ በኋላ በነበራቸው የፓርላማ ቆይታ ላይ የንጹሃን ዜጎች ሰለባ ያለመሆን ጉዳይ መንግስት ጥንቃቄ አድርጎ ትኩረት አድርጎ ዘመቻው በሚካሄድበት ወቅት ንጹሃንን ከሰለባነት ለመጠበቅ ከፍተኛ ጥረት ያደረገበትን አይነት አካሄድ እንደተከተለ እንቅስቃሴ እንደነበረው ገልጿል። በዚህም የንጹሃን ሞት አልነበረም ወደሚል አይነት ድምዳሜ የሚወስድ አይነት መረጃዎች ነበሩ። አሁን የሂዩማን ራይትስ ዎች በርግጥ ኋላ ላይ የአስቸኳይ ጊዜ መረጃ ማጣሪያው በግጭቱ ወቅት ለነበረው የንጹሃን ዜጎች ህልፈት የተሰማውን ሀዘን ይገልጻል መንግስት በሚል መረጃ እንደዚህ ማውጣቱ ይታወሳል። ሀዘኑን ገልጿል መንግስት በሚል የሂዩማን ራይትስ ዎች እንግዲህ ቁጥሮችንም ያነሳል። በርከት ያሉ ዜጎች በተለይ ደግሞ ትኩረት የሆኑባቸው ከተሞች ብሎ ሽሬንና መቀሌን ከነዛ ከተማዎች ውስጥ ይጠቅሳል። እነዚህ የአየር ድብደባ ሰለባ ሆን ያለየ ማለት የታርጌት ኢላማ ብቻ ሳይሆን ንጹሃንንም ያካለለ ያለየ አይነት የአየር ድብደባ ነበር፣ በዛም ንጹሃን ሰለባ ነበሩ የሚለው ነገር ላይ ነው በአብዛኛው የሚያጠራው። ግን ከመንግስት በኩል ያሉ ምላሾችም አሁን አያይዘን ያነሳናቸው ናቸው። አስቀድሞ ያው ጥንቃቄ መደረጉን አጽንኦት ሰጥቶ መንግስት ሲገልጽ ቆይቷል። ኋላ ላይ ግን ያው ቁጥሩ ባይገለጽም በሂደቱ የሰው መጥፋት እንደነበረና ለዛም ደግሞ መንግስት የተሰማውን ሀዘን የገለጸበትን መረጃ እናስታውሳለን። ከዚህ ጋር በተያያዘ ሪፖርቱ ሰፊ እንደመሆኑ ያነሳናቸው ብዙ ጉዳዮች ናቸው። አሁንም ለዚህ ቴብል ላይ በቃን ይችላል ብቻውን አንዱን ሪፖርት እንኳን እንደፈለግን አብጠርጥረን ለማውራት ማለት ነው። ከዚህ ውጪ ግን በመጨረሻም የኢትዮጵያ ሰብዓዊ መብት ኮሚሽን ያወጣው እንደማጠቃለያ ሪኮመንዴሽን ያደረጋቸው ነበሩ እነዚህ ቢደረጉ ብሎ ያስቀመጣቸው በተለይ ደግሞ ከሲቪልና ከወታደራዊ ዘመቻ የሚቀናጅ ሰብዓዊ እርዳታውን በፍጥነትና በቅንጅት ማስተባበር እንደሚገባ ይጠቁማል። አገር አቀፍና ዓለም አቀፍ የሚዲያ ተቋማትና ባለሙያዎች ቅድም አንስተነዋል ትክክለኛ መረጃ ለማድረስ መንግስት ማመቻቸት እንደሚገባው መልሶ የመገንባትና የማቋቋም መርሃ ግብር ተዘጋጅቶ ወደ ስራ መግባትም እንዳለበት የሚጠቁማል። እንግዲህ እነዚህና ሌሎች የሴትልጆች ላይ ጥቃትና የህፃናት ጥቃት መንግስት ትኩረትና ኃላፊነት ውስጥ ሊሰራ እንደሚገባ የታመነበት ጉዳዮች ናቸው። ግን በዋናነት ደግሞ ከመንግስት መስሪያ ቤትም የተሰጡ ምላሾች አሉ። በተለይ ደግሞ ከሚመለከታቸው ተቋማት ወይም ሚኒስቴር መስሪያ ቤቶች በእርግጥም ያው እንግዲህ እስካሁን ለማየት የሞከርነው በጉዳዩ ላይ ገለልተኛ የሆኑ ከሀገር ውስጥም ከዓለም አቀፍ ተቋማትም በተለይ ሰብአዊ መብት ኮሚሽን እና የሂዩማን ራይትስ ዎች ያወጡትን ሪፖርት በስፋት አይተናል። መንግስት ደግሞ እንደዚሁ እንዳልከው በዚህ ሳምንት ጉዳዩን አስመልክቶ የተለያዩ መረጃዎችን ከላይ ሲያወጣ ነበረ። በዋናነት የሰብአዊ እርዳታው አሁን እየቀረበ ያለው ምን ይመስላል የሚለውን እንደዚሁም ደግሞ የሰብአዊ መብት ጥሰትን በተመለከተም እንደዚሁ ከመንግስት በኩል የተባለ ነገር አለ። የአገልግሎቶችን መጀመር አስመልክቶ በተለይ በጤናው ዘርፍ የጤና ተቋማት ወደ ስራ የተመለሱበትንም የተገለጸ ሪፖርት አለ። ከነኚህ አንጻር በተለይም አሁን የሰብአዊ እርዳታው ተደራሽነት በተመለከተ ይህንን ጉዳይ ያው በበላይነት ከመንግስት በኩል እያስተባበረ በሚገኘው የሚኒስትሪው የሰላም ሚኒስትር
የተሰጠው መግለጫ ትግራይ ክልል ውስጥ ባሉ 36 ወረዳዎች ላይ 92 የሚሆኑ የእርዳታ ማዕከላት አገልግሎት እየሰጡ መሆናቸውን ይፋ አድርጓል። ከዚህ በፊት የተቀመጠው ቁጥር አለ መንግስት በርግጥ በተለያዩ ያለም አቀፍ ተቋማት 4.5 ነው እርዳታ የሚሹት ሰዎች የሚል ነገር ቢነሳ መንግስት 2.5 ነው ብሏል። ለነኝ 2.5 ሚሊዮን ዜጎች ግን አሁን እርዳታው ተደራሽ የመሆኑ ጉዳይ በስፋት እየተሄደበት እንደሆነና ያን ቁጥር የሚሸፍንም እርዳታ እየቀረበ እንደሆነ አንስቷል። ከማን ጋር ነው በትብብር የሚሰራው የሚለውን እንግዲህ ቅድም እንዳነሳሁም የተለያዩ ጥያቄዎች ነበሩ። ይከፈቱ ዓለም አቀፍ ተቋማት ይግቡ የሚል ነገር አሁን ቁጥሩንም ይፋ አድርጓል። ከምን ያህል ዓለም አቀፍ ተቋማት ጋር እየሰራ እንደሆነ 26 ገደማ ከሰላም ሚኒስቴር ቢሮ በኋላ ደግሞ እነ ጤና ሚኒስቴርም በዚህ ጉዳይ ላይ ህጻናትና ወጣቶች ሚኒስቴር ወይዘሮ ፊልሰን የሚመሩበት እንደዚህ አይነት መረጃዎች ወጥተዋል። በተለይ ደግሞ አሁን የጤና ሚኒስትሯ ዶክተር ሊያ በከፊልና ሙሉ በሙሉ አገልግሎት መስጠት የጀመሩ በክልል ውስጥ የሚገኙ የጤና ተቋማት እንዲሁ ሙሉ በሙሉ እንዲሰጥ ለማስቻል ጤና ሚኒስትር እየሰራ እንደሆነ የጤና ተቋማት ያለባቸውን ችግር የመድኃኒትና ሌሎች ጉዳዮችንም ለማሟላት ከመለከታቸው ጋርም እየሰራ መሆኑን እየጠቆሙ ነው። እንግዲህ ጤና ላይ በተመለከተ በነገራችን ላይ 88 ጤና ተቋማት ናቸው ተመልሰዋል የሚለው እንግዲህ በአጠቃላይ ማለት ነው። ምን ያህል አሁን 88 ስራ አቆመው ነበር። የጤና ተደራሽነቱ ምን ያህል እንግዲህ ፋታም ይሰጥ ጉዳይ አይደለም የጤና ጉዳይ ካሉ ማህበራዊ ግልጋሎቶች ውስጥ ግን በዚህ ያህል መጠን አገልግሎቶች ተቋርጠው አልነበረ። አሁን ግን የተመለሱበትን ቁጥር ማያይዘው ሲያነሱ ነበር ሚኒስትሯ። 15 ሆስፒታሎች ናቸው ሙሉ በሙሉ ተመልሰዋል የተባሉት። አምስት የሚሆኑት ደግሞ በከፊል ነው የተመለሱት። ጤና ጣቢያዎች እንደዚህ 68 የሚሆኑ እንግዲህ ጤና ጣቢያው ታች ያለውን ማህበረሰብ በተለይ ወደ ገጠር አካባቢዎችም ተደራሽ የሚሆን ነውና 224 አካባቢ ናቸው በክልሉ አጠቃላይ ያሉት ጤና ጣቢያዎች። ከዚህ ውስጥ 68 የሚሆኑት ናቸው ተመልሰዋል የሚሉት። በእርግጥ አሁንም ይሄ ትንሽ ቁጥር ነው፣ ምክንያቱም ሁሉንም እታች ያለውን ገጠር አካባቢ ያለውንም ማህበረሰብ ተደራሽ ከማድረግ አንጻር። ነገር ግን በተሰሩት ስራዎች እነዚህን ወደ ስራ ማስገባት መቻሉን ነው የተናገሩት። ከክልሉ የጤና ቢሮ ጋር እንደዚሁም ከዓለም አቀፍ እርዳታ አቅራቢዎች ጋር ነው በትብብር ስራው መሰራቱን የተናገሩት። ለእነኚህ ተቋማት ግብአት የሚሆኑ ጤና ግብአት፣ የመድኃኒት እንደዚሁም ሌሎች አቅርቦቶችን በተመለከተም የሽሬና የመቀሌ ማዕከላት ሰፕላይ እንዳያጥራቸው እየተደረጉ ያሉ ጥረቶችንም አንስተዋል። የሪፖርቱ ይዞት የወጣው መጀመሪያም እንደተነጋገርንበት ሰፊ እንደመሆኑ ብዙ ጉዳዮችን የዳሰሰ ጉዳይ ነው። በዋናነት ግን ቅድም ካነሳሁልሽ አንጻር የወይዘሮ ፊልሰን አብዱላሂ ሚኒስትሪ መስሪያ ቤታቸውን ወክለውም እንደዚሁ ያሉት ነገር አለ። በተለይ ደግሞ ይሄ የህግ ማስከበር ዘመቻው ከተጀመረ ጀምሮ እንዳልነው ከፍተኛ የሆነ የሴቶች ጾታዊ ጥቃት መድረሱን አረጋግጧል። እሳቸውም በዚህ ቀን ነበረ በዚህ ጊዜ ነበር አሁን በተለይ ደግሞ ያመነው እንደ ሚኒስትሪ መስሪያ ቤት በመንግስት በኩል ያለ መረጃ ነው። ያው ግብረ ኃይል ወደዛ መሰማራቱን እናስታውስ ነበረ። ይህንን ቡድን ማለት ሰብዓዊ መብት ጥሰቱን በነገር ላይ ሰብዓዊ መብትን በተመለከተ ያለውን ጥሰት፣ ሌሎች ግድያዎች አሉ፣ ምርመራ ይደረግበት በሚል የወጣው ግብረ ኃይል ይሄ ነው ሚኒስትር መስሪያ ቤቱ ያቋቋመው። በእርግጥ ሌሎችን መንግስት ላይ ተቋማትን አካቷል፣ ግን ይሄ ግብረ ኃይል ብቻ ነው። ሌላ እንግዲህ አቃቤ ሕግ በቅርቡ የሚያደርገው የሚከፍታቸው ምርመራዎች ይኖራሉ ተብሎ ይታሰባል። የሚኒስትሯ ትዊተር ያደረጉት መረጃ ላይም ይሄን ይጠቅሳሉ። እንግዲህ መደረጉን አረጋግጠናል፣ ግብረ ኃይሉ አረጋግጧል፣ ግን ቀጣይ ምርመራዎችን በአቃቤ ሕግ በኩል ያው የሚሰሩ መሆናቸውን አንስተዋል። ጉዳዮችን አንስተናል። ለማጠቃለል ያህል እንግዲህ ያው ተደጋጋሚ አሁንም መንግስት በሰብአዊ እርዳታ ተደራሽነቱ በኩል ቅድም እንዳነሳ ናቸው ስራዎችን አጠናክሮ እየሰራ መሆኑን ገልጿል። ከዚህ በፊት ተመዝግበው በአካባቢው እርዳታ ለማቅረብ ፍላጎት ያላቸው 75 አባላት ለሚሆኑም እንደዚሁ የፍቃድ መስጠቱን እርዳታ ተደራሽ እንዲያደርጉ ፍቃድ መስጠቱንም ጨምሮ ገልጿል። ነገር ግን ቀደም ሲልም የሚቀርቡ አቤቱታዎች አሁንም ይቀጠሉ አሉ። በክልሉ ያሉ የሰብአዊ መብት ጥሰት ጉዳዮች እንደዚሁም አጠቃላይ የዚህ ሂማኒታሪያን ክራይሲሱ አሁንም አሳሳቢ መሆኑን የተለያዩ ዓለም አቀፍ ተቋማት አሁንም እየገለጹ ነው። የዓለም አቀፉ የቀይ መስቀል ተቋም እንደዚሁ ተመሳሳይ ምልከታ አድርጎ ነበረ በአካባቢው እና ያየሁት ነገር እጅግ አሳሳቢ ነው ሲሉ ዳይሬክተሩ እንደዚሁ
አንስተዋል። የአውሮፓ ህብረትም ተመሳሳይ ሪፖርት አውጥቶ ነበር ያለው ጉዳይ አሳሳቢ መሆኑን። መንግስት ግን ያው እየሰራ ያለውን ስራና በዚህ በተለይ በመረጃ ማጣሪያ በአስቸኳይ ጊዜ መረጃ ማጣሪያ በኩል የሚያወጣቸው መረጃዎች አሉ። በተለይ የአውሮፓ ህብረቱን ተገቢነት የሌለውና መሬት ላይ ያለውን መንግስት እየሰራ ያለውን ስራ ያላማከለ ነው በሚል ዲፌንድ አድርጓል። ዞሮ ዞሮ ሰላም ሚኒስቴር ጋር ያለው መረጃ ከተቀስናቸው ውጪ ሲያጠቃልለው የሚያነሳበት ምንድነው? ያለውን የእርዳታ ስራ አጠናክሮ ለመቀጠል ካሉት ከሁሉም አካላት ጋር በትብብር መስራቱን እንደሚቀጥልና ችግሩን ተደራሽ ለማድረግም ቀን ከሌሊት እየሰራ መሆኑን እንደዚሁ ለህዝብ ተደራሽ ያደረገበትን መረጃ ማንሳት እንችላለን። በዚሁ እናጠቃለውና አው ወደ ሁለተኛ ጉዳያችን አልቀም። ጉዳዩ በጣም ሰፊ ስለነበረ ወደ ቀጣዩ አጀንዳችን እንመለሳለን። ተመልካቾች፣ የሱዳንን ጉዳይ ነው ከውጭ ያዝንላችሁ። ከመሸጋገሪያ በኋላ እንመለሳለን። እንግዲህ ዘላለም፣ በሁለተኝነት ያዝነው የሱዳንን ፖለቲካ ነው። በተለይ ወቅታዊ ሁኔታዎች አሉ፣ በስፋት እየተነሱ ያሉ አጀንዳ የሆኑ ጉዳዮች። እንግዲህ እንደምናውቀው የሱዳን ፖለቲካ ጽ የተቀየረበት ነው። ወደ ዲሞክራሲያዊ ሽግግር ለመጓዝ የምታደርገው ጥረት አለ። እንግዲህ የአልበሽር መንግስት በ2018 ተቃውሞ ከተወገደ በኋላ ሱዳን በሽግግር መንግስቱ እንግዲህ በተስማሙበት መሰረት ይሄ የሽግግር መንግስት እንደምናስታውሰው ስምምነቶቹ የተለያዩ ነጥቦችን ያካተተ ነው። የስልጣን ክፍፍል ለ39 ወራት እንዲቆይ፣ ይሄ የ39 ወራት ጊዜ ሲጠናቀቅ ደግሞ ወዲያውኑ ምርጫ እንድታካሂድ ሀገሪቱ፣ እስከዛ ግን ሉዓላዊ ምክር ቤት 11 አባላትን የያዘ እንደዚሁም ደግሞ በሲቪል መንግስቱ የሚመራ ወታደራዊውም እንደዚህ አይነት የስልጣን ክፍፍሎችን አድርጎ ኢቭን የሲቪሉ ከየት እስከ የት ይመራል፣ ባሉት 39 ወራት ወታደራዊ ኃይሉ ከየት እስከ የት ይመራል የሚለውን እንደዚሁ በግልጽ አስቀምጦ የዲሞክራሲ አቀንቃኝ የነበረው ኃይል ደግሞ የጠቅላይ ሚኒስትር ስያማ እንዲያደርግ ያንን አይነት የስልጣን ክፍፍል አይነት ተዋረድን ሰጥቶ ጠቅላይ ሚኒስትር አብደላ ሐምዶክ እንግዲህ ወደ ስልጣን መጥተው ያለፉትን ጊዜያት ሱዳን በዛ መልኩ ውስጥ ቆይታለች። ነገር ግን የ2018ን ተቃውሞ የቀሰቀሰውና አልበሽርንም ከ30 ዓመት ቤታቸው ዙፋናቸው ያስወገዳቸው የሱዳን ኢኮኖሚ ጉዳይ አሁንም እንግዲህ እልባት አላገኘም። አሁን ብሶ መጥቷል። ሱዳን አሁን ላለችበት ወቅታዊ የተለያዩ ጉዳዮችም ዳርጓታል እና እስቲ በዚህ ሳምንት የነበሩትን ጉዳዮች እናየው። በዋነኝነት የተቃውሞ ጉዳይ አለ፣ የካቢኔ ብወዛው አለ። ከተቃውሞውን ጀምር ቅድም እንዳልሽው እንግዲህ የሱዳን ባክግራውንድ ባለፉት 2 ዓመታት ምን ይመስላል ያልሽውን ሰፋ አድርገሽ ተንትነሸዋል። ሱዳን ይታወቃል አሁን ላይ ያላት ሁከትና ብጥብጥ በሀገሪቷ ውስጥ የተፈጠረው ትናንት አልበሽር ሲወርድ ነበር። እንዲህ ብትይ የለም ምናልባት የካርቱም ንቅናቄና ነውጥ ነበረ የአልበሽርን የዳቦ ጥያቄ ጭማሪ በከፍተኛ ሁኔታ ተቃውሞ ወደ ስልጣናቸውን እስከ ማጣት የደረሱበት። ከዛ በኋላ እንግዲህ ሱዳን የኢትዮጵያ እገዛና የኢትዮጵያ መንግስትና ህዝብ እገዛና እርዳታ ያለበትን ድጋፍ በሱዳን ምን እንዳመጣ አይተናል። የሽግግር መንግስት ተቋቁሟል። ይሄ የሽግግር መንግስት እንዳልሽ ወታደራዊና ሲቪሊያን ነው። አሁን ላይ ደግሞ ሁለቱም እስከ አለመስማማት የደረሱበት ሁኔታ ይታያል። እንግዲህ የጠቅላይ ሚኒስትር አብደላ ሐምዶክ ካቢኔ አዲስ ፕወዝ አድርገው አዲስ ሰዎችን አምጥተዋል። ከዛ በፊት ግን ሱዳን በአሁኑ ሰዓት የሚደርስባት ተቃውሞ በየትኞቹ ግዛቶች የሚሉትን እናይ። 7 ግዛቶች ተቃውሞ እንደተነሳ እና 7ቱን ግዛት ላይ ደግሞ የአስቸኳይ ጊዜ አዋጅ እንደተደነገገም ይወራል። እንግዲህ የሰሜን ኮርዶፋ ግዛት አስቸኳይ ጊዜ አዋጅ አውጇል። የአልፋሻር እንደዚሁ አውጇል። በሰሜን ዳርፉል አልፋሻር ዛሬ በቀጠለው ተቃውሞ በርካታ የመንግስት ተቋማት ወድሞ ተጠቅሟል። ህዝቡ ወደ አደባባይ ወጥቶ ወደ ዝርፊያና የፖሊስንም መሳሪያ እስከ መንጠቅ የደረሰበት ጉዳይ ተካሮ ሰፋ ብሎ መጥቷል። ጂኒና የሚባለው ግዛት እንደዚሁ የአልጂኒና በሚባል አካባቢ ደግሞ ከሶስት ሳምንት በፊት ነው የተቀሰቀሰው ግጭቱ። እንግዲህ ከ163 ሰዎች በላይ ሙተው ወደ 130 ሺህ የሚያህሉት እንደተሰደዱ የብሉምበርግ ነበር የዘገበው። ኮርዶፋንም እንደዚሁ ብናይ እንደዚህ አይነት ትልቅ
ተቃውሞ ነው የተነሳው። ህዝቡ ወደ አደባባይ ወጥቷል። ወደ አደባባይ ከወጣ በኋላ ተቃውሞ ብቻ አይደለም እያሰማ ያለው፣ እንደን ወደ ዝርፊያውና ወደ ቃጠሎም እየሄዱ ነው የሚገኙት። እንግዲህ የሪቨር ናይልን ግዛት ማንሳት እንችላለን። ይሄም ከፍተኛ ተቃውሞ ውስጥ ያለ ነው። እነዚህ ተቃውሞዎች በዚህ ሳምንት የተጀመሩ አይደሉም። የስራ ማቆም በተለይ ደግሞ የሪቨር ናይል ግዛት ውስጥ የሚገኝ አንድ የባቡር ድርጅት አለ። የዚህ የባቡር ድርጅት ሰራተኞች ሙሉ በሙሉ የአንሰራም አድማ የስራ ማቆም አድማ አድርገዋል። አሁን ላይ ሱዳን ከገጠማት የኢኮኖሚ የኑሮ ውድነት ግሽፈቱም ጋር ተያይዞ የተለየ ኢኮኖሚ ውድቀት እንደደረሰባቸው ይገልጻሉ። በተለይ ስራ ያቆሙት የባቡር ድርጅቱ ሰራተኞች ይሄ ደሞዝ ካልተጨመረን ወደ ስራ ገበታችን አንመለስም እያሉ ይገኛሉ። እንግዲህ የሱዳን ተቃውሞ በዚህ ሰባት ግዛት ብቻ አይደለም፣ በተለይ ደግሞ ካርቱም ላይ ያለው አሁንም ህዝቡ የሚያነሳው ነገር አለ። መሪ ቢለዋወጥ አይነት ነገር አለ አይደለ? ጉልቻ ቢለዋወጥ ወጥ አያጣፍጥም እንደሚባለው አይነት ብሂል። የአምዶክን ካቢኔ ይፈልጉታል፣ ግን ወታደራዊ አስተዳደር ደግሞ ከጀርባ እንዳለ ስለሚያውቅ አደባባይ መውጣታችን አይቆምም እያሉ ነው አሁንም እያወሩ ያሉት። እንግዲህ ሀምዶክ ይህን አዲሱ ካቢኔ ምናልባት ትናንት ከትናንት ወዲያ በሽግግር መንግስት ውስጥ የተጓደለውን ሰላምና የኢኮኖሚ ጥያቄ መልስለታል በሽ ታስበልች? ያ እንግዲህ እንደተባለው ከባድ ነው። ሱዳን ከ 2019 ላይ ከፈረመችው እና ይህንን የሽግግር መንግስት ለማቋቋም ስምምነቱ ተደርጎ ትልቅ ተስፋ ነበረ። ቀደም ሲል እንዳነሳውም ኢትዮጵያም ከፍተኛ ሚና የነበራት ተሳትፎ የነበራት ናት ለዛ የሰላም ስምምነት እና ብዙ ተስፋ ነበረ። የህብረቱ ትልቅ ተቋም አፍሪካ ህብረትም ሆነ የአካባቢው ሀገራት ሱዳናውያን ዜጎችም በተለይም ደግሞ ትልቅ ተስፋ ያደረጉበት ነበረ ያ ሽግግር። ሆኖም እንግዲህ እንዳልነው በመጣበት ሂደት ሽግግር መንግስቱ እንዲቋቋም ዋነኛ ያስፈለገበት የህዝብ ጥያቄ የሆነው ኢኮኖሚያዊ ጉዳዮችን ከስር ከመሰረታቸው ከመፍታት ይልቅ ሰማያዊ ስልጣን ሽኩቻዎች ወደፊት እየመጡ መጡ። እንደተባለው የሲቪል ክንፉና የወታደራዊ ክንፉ ያላቸው ትስስር ምንድን ነው፣ ሽኩቻቸው ምንድን ነው የሚለው ነገር በግልጽ ስለሚታወቅ ያ ነገር ወደፊት እየመጣ መጣና የህዝቡ ጥያቄ ግን በመሀል እልባት ስላላገኘ በዚህ ሁለት ዓመት ውስጥ ተቃውሞ ድጋሚ አደባባይ ወጥቷል። እንግዲህ እንደተባለው ሱዳን ውስጥ አሁንም በተለይ ኢኮኖሚያዊ ድቀቱ ኢኮኖሚያዊ ችግሩ መዋቅራዊ ነው፣ በጣም ስር የሰደደ ነው። የከረንሲው ጉዳይ እጅግ አሳሳቢ ነው። የውጭ ምንዛሬ ክምችቷ ክሮኒክ የሚባል ወይም ደግሞ በጣም ስር የሰደደ ችግር ነው ያለበት። የውጭ ምንዛሬ ችግሩ ራሱን ችሎ እንደዚሁም የሀገሪቱ ገንዘብ የመግዛት አቅም በእጅጉ የተዳከመ ነው። ኢንፍሌሽኑ ጣራ የነካ ነው። በዛ ላይ የብላክ ማርኬቱ የዚህ የህገወጥ የገንዘብ ልወጣውና አንዳንድ እንትኖች እንግዲህ የሚሊተሪው ጀርባም የተሳተፈበት ነው የሚል ነገር አለና እነኚህ ስር የሰደዱ የኢኮኖሚያዊ ችግሮች በሱዳን አሁንም የህዝቡን አደባባይ ወጥቶ መንግስት እስከ መቀየር ያደረሰውን ጥያቄ ተደራሽ ሳይሆኑ የቀረበትን አመላካች ጉዳይ ነው የሚያሳየው። ስለዚህ አሁን ሱዳን እንግዲህ ከፍተኛ በሚል ውስጣዊ ችግር ውስጥ ታንቃ ያለችበት ነው። በነገራችን ላይ ይሄ ተቃውሞ ለአልበሽር ጊዜ አስተዳደር ውስጥ የነበሩ ሰዎችም ዳፈው ተርፏል። አሁን ተቃውሞውን ያበርዳል በሚል እየታሰሩ ነው። ምክትል ፕሬዚደንቱም የነበሩት ታስረዋል እና ዳፋው ወደዛም እየሄደ ነው ያለው እና ተቃውሞ እንደዚህ ባጭር የሚቆምና እልባት የሚያገኝ አይመስልም። በእርግጥ ይህንን እልባት ለመስጠት የሚመስል ደግሞ እንደዚሁ ሌሎች እንቅስቃሴዎችም ነበሩ። ይህ የካቢኔውን ማንሳት ትችላለች። አሁን ለምሳሌ አዲስ የተበወዘው የድሮ ካቢኔ 25ቱ አዲስ ናቸው አንዱ ብቻ መሰለኝ እና 26ቱ አጠቃላይ አዲስ ሚኒስትሮች ተሰይመዋል። እነዚህ ሚኒስትሮች ነገ ከነገ ወዲያ ለሚኖረው የሱዳን ምክር ቤት መቀመጫ 300 እንግዲህ አማጺዎች አሉ በሀገሪቱ። በምዕራብ ሱዳን ብትሄጂ፣ በደቡብ ሱዳን ብትሄጂ፣ በተለያዩ አካባቢዎች አማጺዎች አሉ። የራሳቸውን ስቴት መመስረትም ኔሽን መፍጠር የሚፈልጉ ሀገሮች አሉ። እነዛንም ያገናዘበ የፓርላማ
መቀመጫ ክፍፍል የሚያደርጋሉ ተብሎ ይጠበቃል። እንግዲህ ወታደራዊ መንግስት ግን ወርስ እንደምታቂው በግልጽ ከኋላው እንትናል እንትና ባይባልም የተቀመጠ ነገር ባይባልም ኢትዮጵያና ሱዳን ያላቸውን የቦርደር ጉዳይ እናቀዋለን። ከዚህ በፊትም በተከታታይ ሰርተንበታል። ከወታደራዊ መንግስቱ ጀርባ፣ ከዳርፉር መንግስት አካባቢ ያለው ብጥብጥ ጀርባ፣ በአጠቃላይ ያልተረጋጋች ሱዳን እንድትሆን የተረፈችበትን ምክንያት ሁኔታ ያያየን ነው በሆነ ሰዓትና ሱዳን ወዴት ያመራች ነው አሁንም ምክንያቱም ቀጠናው ችግር ነው። የሶማሊያና የኬንያን ችግር እናቃለን። ኢትዮጵያ ውስጥ ጉዳዩ ላይ የተያዘችበትን ጉዳይ እናቃለን። ኤርትራም ይሁሉ ማለት ይችላል። ሌላ ራስ ምታት ሆኖ መጥቷል የሱዳን ጉዳይ። እንግዲህ ቀደም ሲል ያነሳው የዚህ የካቢኔ የፕወዛው ጉዳይ ሱዳን አዲሱ በተለይ ሽግግር መንግስቱ እንደመጣው ከተለያዩ አማጽያን በአማጽያን ታሪክ ሱዳን በጣም ረፈድ ያለ ስር የሰደደ እንትን ነው ያላት። የዳርፉን ግዛትን ማንሳት እንችላለን። ሰፊ ግጭትን ሲያስተናግድ የነበረ ግዛት ነው። በአጠቃላይ በሀገሪቱ እንዳልከው የተለያዩ አንጃዎች አሉ። የራሳቸውን ፍላጎት የሚያራምዱ የተለያዩ ኢንተረስት ግሩፖች አሉ። በጣም ብዙ ናቸው እነዚህ ኃይሎች። እንግዲህ ከነዚህ ኃይል ጋር ስምምነትና ንግግር ከሌለው የሽግግር መንግስቱ ብዙ እርምጃ መራመድ እንዳያስችል ታሳቢ ያደረገ የሚመስል ንግግር ነበረ። ባለፈው ኦክቶበር የሽግግር መንግስቱ በተለያዩ የሀገሪቱ ክፍል ከሚገኙ ከነዚህ አማጺ ኃይሎች ጋር ወደ ስምምነት ወደ ጠረጴዛ ንግግር ለመምጣት ያደረገው ሂደት ነበረ። እንግዲህ ይህንን የአህጉሪቱ ትልቅ ተቋሚ ሆነው ኤዩን ጨምሮ እንደዚሁም የገልፍ ሀገራትን ጨምሮ ሌሎች የአካባቢው ሀገራት በታዛቢነት በተገኙበት ከነዚህ ኃይሎች ጋር ስምምነት ለማድረግ ተሞክሯል። በዋናነት የዚህ የኦክቶበሩ ስምምነት ከነዚህ አማጽያን ኃይል ጋር የተደረገው 17 ዓመት የዘለቀውን በሀገሪቱ ያለውን የእርስ በርስ ግጭት ማቆም የሚል መሰረታዊ ሀሳብን የያዘ ነው። እንግዲህ የሱዳን አብዮታዊ ግንባር መሪ በሚባል አንድ አምብሬላ ስር እነዚህ በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ኃይሎች ከመንግስት ጋር ድርድር አድርጓል። ሁለት የሚሆኑ ኃይሎች ግን እንደዚሁ በድርድሩ የተካተቱ አልነበሩም። ቀሪዎቹ ግን በአብዛኛው በሚባል ደረጃ ከመንግስት ጋር ስምምነት አድርገዋል። እንግዲህ በነገራችን ላይ አብዛኞቹ ተቃዋሚዎች ሱዳን እንግዲህ ማዕከላዊ መንግስቱ ከበሽርም ጊዜ ጀምሮ የአረብ ኦሪንቴሽን ያለበት አካሄድ ነው ያለው የሚለው ነገር ይነሳል። አብዛኞቹ አማጽያን ደግሞ ከማይኖሪቲ ግሩፕስ ከምንላቸው አረብኛ ከማይናገሩት ያ ከነዚህ የተውጣጡ ናቸው። እንግዲህ በዋናነት የነዚህ ኃይሎች እንቅስቃሴ እንግዲህ ያደረሰው ዳሜጅ በጣም ከባድ ነው። እስከ 2003 ላይ የተቀሰቀሰው የዳርፉር አመጽ እንኳን ብናየው በርካቶችን 300,000 ያህል የተባበሩት መንግስታት ድርጅት መረጃ ነው 300,000 ያህል ዜጎችን እንግዲህ የሞቱበት በርካቶች ደግሞ ለስደትም የተዳረጉበት ነው እና ይሄ በስምምነት ካልተቋጨ የሱዳን ውስጣዊ ችግር የሚያበቃ ስላልሆነ ወደ ስምምነት የመጡበት ነበረ። ይሄ አሁን የካቢኔ ብወዘውም የዚህ ስምምነት አንዱ አካል የሆነበትን ነገር ለማምጣት ነው ይሄን ያነሳሁት። ስምምነቱ እንግዲህ በዋናነት በርካታ ነገሮች ላይ አተኩሮ ነበር ይሄ ከአማጽያኑ ጋር የተደረገው ስምምነት። አንደኛው የደህንነት ጉዳይ ነው። ሁለተኛው የስልጣን ክፍፍል ጉዳይ አለ። ከሀብት ጋር የተገናኙ የመሬት ባለቤትነት ጉዳይ እንደዚሁም ደግሞ የተሰደዱ ዜጎችን በነበረው ግጭት እነሱን መልሶ የማምጣት የማቋቋም ብዙ ዝርዝር ነጥቦች ላይ ስምምነት አድርጓል። ከዚህ ውስጥ የስልጣን ክፍፍሉ ዋናውን ድርሻ የሚይዝ ነው። እንግዲህ በርካታ የራሱ ፍላጎት ያለው ኃይል አለ ካልን አብዛኛው ወደ ስልጣን መምጣት የሚፈልግ ነው። ይህንን ማስታረቅ የሚያስፈልግበት አይነት ስምምነት አድርጓል። ስለዚህ ከነኚህ ኃይሎች ሁሉ የተካተቱበት አይነት አዲስ ካቢኔ፣ የበፊቱ ካቢኔ ይሄንን ሁሉንም መልክ ያቀፈና ሁሉንም የሚመስል አይደለም በሚል ትችት ይቀርብበት ስለነበረ አዲሱ ካቢኔ በርካቶችን ይዟል፣ ከተቃዋሚዎቹ ማለት ነው። ልክ ነሽ። ግን አሁን ማጠያቂ የሚሆን በተለይ ደግሞ በቀጠናው ጉዳይ ላይ ትኩረት ሰርተው የሚሰሩ ባለሙያዎች አሉ እዚህ አካባቢ እና የአብደላ ሀምዶክ ካቢኔ አዲሱም ሆነ የትናንት ነው በትክክል የወታደሮቹን ይሁንታ ሳይጠይቅ የሲቪል ስራውን የሚሰራ
ካቢኔ መስርቷል ወይ ነው ዋናው ጥያቄ ይላሉ። እነት እነ ሐሚቲ እነ ዳጋሎ እነ አልቡርሃን የሐምዱክን ሲቪል አስተዳደር እየደገፉት ሱዳን ወደ ተረጋጋ የዲሞክራሲ ሽግግር ውስጥ ገባለች ወይስ ደግሞ ይሄ ወታደራዊ መንግስት ወይም ደግሞ ወታደራዊ ስብስብ እንደ አልበሽር አመጣጥ በመፈንቅለ መንግስት ሲቪል ተብሎ ይታመነ እንደሚመጡት ወደ ሌላ ማካባቢ ትሻለሽ የሲሲ ማንሳት ትሻለሽ ማህመድ ሙሲን ነጻና ፍትሃዊ ምርጫ እንዴት ከሽሻር ወታደራዊ እንደመጣበት ስለዚህ ነገም የሚጠበቀው ይሄ ነው። እነዚህ ሰዎች የራሳቸውን ጉዳይ ያመቻቹ ነው። አሁን በቀጠናው ሀገራት ጦርነት ከፍቷል። የዳርፉር ጉዳይ 13 አመት የሰላም አስከባሪ ከዛ አካባቢ ተነስተዋል። የኢትዮጵያ እና ሱዳን ጉዳይ ኢትዮጵያ ሳታቀው ይመጣብኛል ብላ ሳታስበው ለ55 ዲኬት አይደል ለ50 አመት ገበሬ የኛ ገበሬዎች ያስተዳድሩ ነበር ከ1972 በኋላ ማለት ነው። የ19 አልፋሽካ ላይ ያለው የ1902 ከአጼ ጋር የተስማሙ ስምምነት አለ የለንበትም በአንደር ኮሎኒዮ ያለች ሀገር ወይም ደግሞ በቅኝ ግዛት ያዘ አንድ ሻለቃ ጉይን ማንሳት እንችላለን የሱን ስምነት አንፈርምም ብላለች። ከዛ በኋላ 1972 ላይ ነበረ እንግዲህ ከ1972 በኋላ ለአምስት 10 አመታት የኛ ገበሬዎች ተጠቀምበት የነበረ ባላሰብ ነው ባልጠበቅ ነው ሁኔታ መሪቱን መልሳ የወሰደችበት ጉዳይ የመሪቱ ጥምና የህዝቡ ፍላጎቱ ነው አይደለም የአካባቢውን ፖለቲካ በተለይ ደግሞ የሱዳን የፖለቲካ ኡንቻ ምንትን የሚልም አይነት ነገር ነው አመቻችተው ወደዛው ይመጣሉ። ባለፈውም ስናወራ ነበር ስቱዲዮ ከመግባታችን በፊት ያወራ ነበር በተለይ ደግሞ ስለ ሐምዶክ ስናነሳ ነበር ይሄ ስለ ራፒድ ሰፖርት ፎርስ ስናነሳ ስለ ጃንጃዊድ ሲነሳ ነበር አይደል ምን አይነት ዓለም በጣም በምስራቅ አፍሪካ ላይ ትልቅ የሰባዊ መብት ቀውስ ተፈጥሯል ብሎ አይኖቹን ሁሉ ወደዚህ የተከለበት የዳርፉርን ችግር ማንሳት እንችላለንና ዛሬም ድረስ ሰዎች ቅድም እንዳልሽው በብላክ ማርኬት የነጠጡ ሀብታሞች የሚገኙበት ቀጠና ሆኗል። መንግስት የማይከታተለው የማይቆጣጠረው አካባቢ ሆኗል። ሲቪሉ አስተዳደር ከካርቱም መውጣት አልቻለም ተብሎ ይታማል። ኢቭን እኮ የቱርኮ አናዶሉም ያወጣው ዘገባ መረጃ ማየት እንችላለን። ለአራት ቀን ከቤተ መንግስት ሳይወጡ ሞታለሁ ብለው ሐምዶክም እንደዚህ አይነት ጉዳዮች አሉ። ስለዚህ ዛሬ ጠቅላይ ሚኒስትር ሐምዶክ ጥሩ ወረቀት ላይ ጥሩ የሚባሉ ስራዎችን ቢሰሩ ግን ተግባራዊነት ላይ ላይሰራ ይችላል ይባላልና እንግዲህ እንዳልከው ትልቅ ፈተና ነው የሚሆነው። አሁን ያለው የአዲስ ካቢኔ የሚጠብቀው ትልቅ ፈተና ነው። እንደተባለው የስልጣን ሽኩቻው በጣም አፍጥጦ የመጣ ነው። በዛ በኩል ህዝቡ ያነሳው መሰረታዊ የመብት ጥያቄ ተደራሽ ይሆን አይደለም ይልቅ ባለው የስልጣን መሰረታዊ ያስፈልጋሉነት ነው መሰረታዊ ነው። ስለዚህ ስልጣን ላይ ያለው አካል ደግሞ ያንን ተደራሽ በማድረግ ስራዎች ከመጠመድ ይልቅ እንዳልነው አሁን በዚህ የስልጣን ሽኩቻዎች የመጠመዱ ነገር ስላለ ስጋትነቱ የሚቀጥል ነው። አሁን አዲስ ካቢኔ ስለመጣ ይዞት የሚመጣው ኦቨርናይት የሚለወጡ ነገሮች ይኖራሉ ወይ ከባድ ነው። ምክንያቱም ተቃውሞው ከካቢኔው ይፋ መሆን በኋላ አብደል ሐምዶክ ይፋ ካደረጉ በኋላ በተለያዩ ግዛቶች ጨምሮ የዋለበትን ነው ዛሬ ማየት የምንችለውና በነገራችን ላይ የአዲሱ ካቢኔ ማንን ይዟል እነማን ናቸው ያሉት እዛ ውስጥ የሚለው ምን ነገር ይለውጣሉ ከዚህ በፊት በተለይ በፖለቲካው ውስጥ ከነበራቸው ትግል ምክንያቱም ሌሎችም በትግል ላይ የነበሩትን የሚያቀፈ ስለሆነ ያለውን ፈተና የሚለውጡ የትኞቹ ናቸው ወደ ሱዳን መንግስት በአዲስ ፊት የመጡት የሚለውን ለማየት ያህል እንግዲህ አብዛኞቹ እንዳልነው ከሬብልስ ግሩፕ የመጡ አሉ። እንደዚሁም ደግሞ ባሉበትም የቀጠሉ አሉ። ጀነራል ኢብራሂምን እናያቸው በዚህ ውስጥ። ጀነራል ኢብራሂም የፋይናንስ ሚኒስትር ሆነው የተሾሙት አሁን እንግዲህ ሱዳን ያጋጠማት ነው ያለፈችበት ነው ያልን ካለ ነው ችግር አንጻር ሱዳን ላይ የፋይናንስ ሚኒስትር መሆን በዚህ የኢኮኖሚ ድቀት ውስጥ በጣም ከባድ ነው የሚሆነው። ብዙ እንግዲህ የማሻሻያ ስራዎች የሚጠበቁበት አካል ነው የሚሆነው የሱዳን መንግስት ውስጥ ይሄ ተቋምና እሱን ለመምራት የተመረጡት እንግዲህ ከተቃዋሚው ግሩፕ የመጡ ናቸው። ጅብሪል ኢብራሂም በነገር ላይ አንጋፋ የሚባሉ በሱዳን ፖለቲካ ውስጥ ሽማግሌ የሚባሉ ከአልበሽር ጀምሮ በጣም እንትን ሲሉ ከአልበሽር ጀምሮ የእስላሚስት መንግስት የእስላሚስት እስላማዊ ቡድንን አልበሽር የሚመሩትን አብረው ይሰሩ ነበር። ኋላ ላይ እሳቸው አፈንግጠው ወጥተው መልሰው ያልበሽር ተቃዋሚ ሆነው የቀጠሉበት ሁኔታም ነበር። ሰፊ ነው የነበራቸው ተሳትፎ። በኋላነት ግን የፍትህና የነጻነት የሚል እንቅስቃሴን ይመሩ ነበር ጅብሪል ኢብራሂም። እኚህ ሰው እንግዲህ
የሀገሪቱን ኢኮኖሚያዊ ችግር አሁን የጠቀስናቸውን ጨምሮ እንግዲህ ወደፊት መጥተው የመጋፈጥ ከባድ ኃላፊነትን ይዘው ነው በፋይናንስ ሚኒስትርነት ወደ ካቢኔው የተካተቱት። ሌላዋ ሴት ፖለቲከኛ የ55 ዓመት ሴት ፖለቲከኛ በሱዳን ፖለቲካ ውስጥ እንደዚሁ እውቅ የነበረች ከተቃዋሚው ኃይል የተቀላቀለችው እና የሱዳን ፊት የመሆንን የውጭ ጉዳይ ሚኒስትርነትን እንግዲህ በሲቪል መንግስት ውስጥ የውጭ ጉዳይ ሚኒስትርነት ሚና ትልቅ ነው። ማርያም ሰዲቅ አልማህዲ ትባላለች። ዊቺ ሴት እንግዲህ በተለይ በሁለት ዲፕሎማትም ይሆኑ በደንብ የሚያውቁት ምክንያቱም ውጫዊ ችግሮችም እንደዚሁ እንዳልነው በቀጠናው ላይ ከባድ ስለሆኑ የዛ ሲቪል መንግስት የውጭ ጉዳይ ሚኒስትር መስሪያ ቤቱም ኃላፊነቱንም የሚሸከመው ሰው ከባባድ ስራዎች የሚጠብቁት ነው የሚሆነው። ማርያም ሰዲቅ አልማህዲ በ2018 ህዝባዊ ተቃውሞ ከፍተኛ ሚና የነበራት እንደነበረች ትነሳለች። ሌላው እንግዲህ የሀገር ውስጥ ሚኒስትር ሆነው የመጡት የኢዘዲን አልሼክ የሚባሉ ሰው አሉ። የፖሊስ ቺፍ ነበሩ እኚህ ሰው በቀደመው አስተዳደር ውስጥ። እንግዲህ በገለልተኝነታቸው ግን የጸጥታ አካልን ነበር የሚመሩ የነበረው፣ ግን ሱዳን ውስጥ ባለው ሽኩቻ ገለልተኝነታቸውን ጠብቀው የኖሩ ግለሰብ እንደሆኑ ይነሳሉ እና የህዝብ ወገንተኝነትም ያላቸው እንደሆኑ ይነሳሉ። እንግዲህ በአዲሱ ካቢኔ ውስጥ ተካተዋል እሳቸው። ሌሎች ደግሞ ባሉበትም የቀጠሉ አሉ። የመከላከያ ሚኒስትሩ ያሲን ኢብራሂም፣ የውሃ ሚኒስትሩ በተለይም የውሃ ሚኒስትሩ ለእኛ ሳይቀርቡን አይቀሩም። አብዛኛው ኢትዮጵያዊም ፋሚሊያር ይመስለኛል የውሃ ሚኒስትሩ ስም፣ የሱዳን የውሃ ሚኒስትር በዚህ በህዳሴ ግድብ ጋር በተያያዘው የድርድር ሁኔታ ያሲር አባስ፣ ያው ቀደምት የካቢኔ አባል ናቸው። እሳቸው ባሉበት እንደሚቀጥሉ ባሉበት ይቀጥላሉ እነዚህ ሁለቱ። አዳዲሶቹ ፊቶች ግን ቀደም ሲል ያነሳ ናቸው። በተለይም በሱዳን ፖለቲካ ውስጥ እንዳልነው ፕሮሚነንት የሚባሉ አይነት ሰዎች ናቸው። እንግዲህ በዚህ መልኩ የተዋቀረው ካቢኔ እንዳልነው የዛ ከሬብልስ ግሩፕ ጋር የተደረገው ስምምነት አንዱ አካል ነው። የዚህ የካቢኔ ማዋቀር ጉዳይ አንተ እንዳነሳው ሰፊ ፈተናዎች ይጠብቁታል። ሌሎች እርምጃዎችም አሉ። በነገር ላይ ከስምምነቱ ጋር በተያያዘ ዋናው ኢላማው 300 መቀመጫ ያለው ሌጅስሌተር አካል የማቋቋም ህግ አውጪ ምክር ቤት የማቋቋም ጉዳይ ነው። እዛ 300 መቀመጫ የሚኖረው የህግ አውጪ ምክር ቤት ውስጥ ደግሞ 25% በተቃዋሚ ወይም ደግሞ በነኝ በአማጽያን ከመጡት ኃይሎች እንዲያዝ ነው ያለው ስምምነት። ሌላው ሲቪል እንዲሆን ማለት ነው። ስለዚህ ያንን ለማሟላት ነው። በቀጣይም የሚጠበቁ እርምጃዎች አሉ። የዚሁ አካል የሆኑ የሀምዶክ አጀማመር አሪፍ አጀማመር እኮ ነው። ትናንት ከናንተ ወዲያ የተያዘበትን ነገር እናውቃለን። በተለይ ደግሞ በወታደራዊ የበላይነት አሁንም የወታደራዊ በላይነት የለም ማለት ሳይሆን፣ ግን ዛሬ ላይ ያሉትን አማጺዎቹን ወደዚህ 300 መቀመጫ እንዲያገኙ ከ300 መቀመጫ እንዲያገኙ ማድረጉ፣ ሌሎች ደግሞ ትናንትና አብረው ሳይሰሩ መንግስት ጋር ያልወገኑ የተቃዋሚ ፓርቲ አባላት ሊቀመንበሮችም ሆኑ በተለያዩ የህዝቡ ግንናን የያዙ ሰዎችም ተካተውበታል። የያዝነውን ጉዳይ ለማጠቃለል ያህል እንግዲህ የካቢኔው መዋቀር ቅድም እንዳልከው ፈተና ሆኖ የሚጠብቁት ብዙ ነገር አለ። የካቢኔው መዋቀር ብቻውን እንግዲህ አሁን ሱዳን ካለችበት አጣብቂኝ እንዴት ይገላግላት ይሆን ይፈታት ወይ የሚለው ላይ በመጨረሻ የተወሰነ ነገር እናንሳና ያለውን ፈተና አያይዘው ቀደም ሲልም ነካክተነዋል። እንደው መዝጊያችን ስለሆነ ብለን ነው እንጂ ነካክተነዋል። በተለይ ደግሞ የሲቪል አስተዳደሩ ትናንት ከትናንት ወዲያ በሱዳን ፖለቲካ ውስጥ የማይታወቁ ብዙ ሰዎች አሉ። ሀምዶክም ብትይው ከፍተኛ ዲፕሎማት ሰው ነበሩ። ከፍተኛ የኢንተርናሽናል ድርጅቶች አብሮ ሲሰሩ ከፍተኛ ሆነ ሙያም ልምድም ያላቸው ሰው መሆኑ ይታወቃል። ግን ከኡመር አልበሽር መገርሰስ በኋላ ሌሎች ኡመር አልበሽርን ሆነው የሚመጡ የወታደራዊ ክፍል እንዳሉ ነው እንግዲህ በዛ አካባቢ የተሰሩ ጥናቶች የሚያሳዩን። በተለይ ደግሞ የአልቡርሃን ማንሳት እንችላለን። በአጠቃላይ የመከላከያ ሰራዊትና እዙ ትናንት ከትናንት ወዲያ ከማንም ሀገር ጋር በተለይ ደግሞ ከኛ ሀገር ጋር ሰላም ነው የሚባል ደረጃ 30 ዓመት ሙሉ ድሮ ኢትዮጵያን ከሚያስተዳድረው ፓርቲ ጋር የአልበሽርን ቁርኝት እናውቀዋለን። እና የአልበሽር መገርሰስ እዚህም ያለው አስተዳዳሪ ግሩፕ ወይም ፓርቲ መገርሰስ ሱዳንና ኢትዮጵያን በተለየ መንገድ አዲስ መንገድ ያመጣቸዋል ተብሎ ሲታሰብ ነበረ። የጠቅላይ ሚኒስትር አብይና የኢትዮጵያ ሕዝብ ደግሞ ለሱዳን ያደረገውን ጉዳይም ስለምናውቀው ግን
ይሄ ነገር ከመጣ በኋላ ሐምዱ ከኢትዮጵያ ባንዲራ በሱዳን አደባባዮች ከታዩ በኋላ ሱዳኖች መልሰው ተረጋጋን ካሉ በኋላ የሐምዱክ አልበሽር ላይ ሲጠየቁ የነበሩ ጥያቄዎች ዛሬም ሐምዱክ ላይ አሉ ማለት ነው። ያነሳሽው ከፍተኛ የሆነ የዋጋ ግሽበት፣ የነዳጅ ጥረት፣ የዶላር ምንዛሬ ጥረት፣ ብላክ ማርኬት፣ የዳቦ ዋጋ ጭማሪ፣ እነዚህ ሁሉ የሱዳን ህዝብ ዛሬም በ7ና በ8 ግዛት ውስጥ አደባባይ አስወጥቶታል። ስለዚህ ዛሬ የተመሰረተው ካቢኔ አብደላ ሐምዶክ እንደሚፈልጉት የሱዳንን ሰላም አምጥተው ልማታዊ መንግስት ይሆናሉ እንትኑን የሚያፋጥን ይሆናል አይሆንም ከሚባሉ ነገሮች ከባድ ነው። ያው እንግዲህ የሚሊተሪ ክንፉ እዚህ ላይ ያለው ተሳትፎ በግልጽ ስላነሳ ነው። የሱ መለሳለስ በአብዛኛው እሱም የሚወስዳቸው እርምጃዎች ላይ የሚመሰረትም ይሆንበት አጋጣሚ ይኖራል። ሌሎች ተጨማሪ ጉዳዮች ሲኖሩ እንደዚሁ በቀጣይ የትንታኔ ክፍሎች ለሚያቀምስልኝ ቀጣይም ሳምንት በዚሁ አፕዴት እንላለን። እንግዲህ ቸር ያቆየን እንላለን። እስከዛ በሌሎች አጀንዳዎች ፕራይም ወቅታዊ ይመለሳል። ተመልካቾች ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። እስካሁን እንግዲህ እንደተከታተላችሁት በሁለት ርዕሰ ጉዳዮች ላይ ቆይታ ያደረግንበትን ዝግጅት ወደ እናንተ አድርሰናል። ዘላለም መሉና ውብርስ ተሰማ ነበርን። የፕራይም ሚዲያ ቀሪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እኛ በዚሁ እንሰናበታችኋለን። ጥሩ ጊዜ።